ዛሬ የዕለቱን ዜና ዘና ብለው ይመለከቱ ዘንድ በቀንከሌት ሚዲያና ስቱዲዮ ተዘጋጅቶ በኢቲቪ መዝናኛ ከምሽቱ 4 ሰዓት ላይ እንዲሁም ቀንከሌት ኮሜዲ በተሰኘው የዩቲዩብ ቻናላችን የሚቀርብላችሁ ቀንከሌት ኮሜዲ ቶክ ሾው ከፍቅር አለማየሁ ጋር ጀምሯል። ሰላም እንዴት ናችሁ? የዕለቱን የተመረጡ ዜናዎች በቀልድ ያዋዛን ቆይታ እናደርጋለን። ዜናን ዘና ብለን እንምናየው አብራችሁን ቆዩ። በአዲስ አበባ ባለፉት 6 ወራት በየቀኑ ከ15 ጥንዶች በላይ ፍቺ መፈጸማቸው ተነገረ። የሲቪል ምዝገባና የኗሪነት አገልግሎት ኤጀንሲ ባለፉት 6 ወራት ውስጥ 2813 ሰዎች ፍቺ መፈጸማቸውንና ከ2015 በጀት ዓመት ጋር ሲነጻጸር ፍቺ በ106.7% ብልጫ ሲያሳይ አዲስ ጋብቻ ደግሞ በ5% የቀነሰ መሆኑ ተገልጿል። በዚህ ሰዓት ማሸማገል ጥሩ ቢዝነስ ሊሆን ይችላል። የኢትዮጵያ ሽማግሌዎች ማህበር ምን እየሰራ ነው? ሰላም ሚኒስትርስ ምን እየሰራ ነው? ወላጆች ግን ሴት ልጆቻችሁ ልክ ሲመረቁ እንዴት ነው ባላታገቢ ምናምን ማለት አቁማችሁ እንደ ሴት ልጆቻችሁ ጫን ካላላችሁኮ ወንዱ ማግባት እንዳለበት ይራሰዋል። ለፍቹ መጨመር ሳስበው ሴት ልጅ ቤስት ፍሬንድ ማያዝ የለባትም የሚባለው ቻሌንጅ ይመስለኛል። አለመግባባት የትኛውም ትዳር ውስጥ አለ። ብቻኛው መፍትሄ ግን ግራና ቀኝ ብቻ መሄድ ከሆነ በመጀመሪያም ወደ አንድ አይነት አቅጣጫ መምጣት ነበረባችሁ። አስረሽ ፍቺ የሚባለው አባባል በቀጥታ እየተረዱት ስለሆነ ነው እኮ ችግር የመጣው። አሜሪካ ብርቱ የደህንነት ስጋት እንደተጋረጠባት ገለጸች። የአሜሪካ ምክር ቤት ሀገሪቱ ብርቱ የደህንነት ችግር ከሩሲያ ሳተላይት ጋር መያያዙ ተገልጿል። አሜሪካ ችግር ውስጥ ከገባች ወይንም አደጋ ከተጋረጠባት ሁሌም በሩሲያ በኩል መሆን አለበት። አረ ግን አፍሪካ ህብረት የሆነ ነገር አድርግታል። እንደኔ ግን አሜሪካ የደህንነት ስጋት የተጋረጠባት ባይደን እና ትራምፕ ለፕሬዝዳንትነት ሲያወዳድሯቸው። አሜሪካ ግን አሽሙረኛ ናት። ከሰሜን ኮሪያ ሚሳይል ይልቅ የሩሲያ ሳተላይትን ነው የምትፈራው። አረ ግን አሜሪካ ጋዛ እና ዩክሬን ምን ይበሉ? አሜሪካ ሰላም ሆና እንዲህ ካለች እንደነሱ ችግር ውስጥ ብትገባ ምን ልትለን ነበር? የሩሲያ ላዳ መኪኖችን በኢትዮጵያ ውስጥ ለማምረት ዝግጅት መጀመሩ ተገለጸ። የላዳ መኪና አምራች ኩባንያ የሆነው አፍቶዋዝ ከኢትዮጵያ ኢንጂነሪንግ ጋር ስምምነት ተፈራርመዋል። ይሄ ነው የውጭ ግንኙነት ግቡን ሲመታ። ላዳ ተብሎ ለራይድ የሚበቃ መኪና እዚሁ በኢትዮጵያ ሊመረት ነው። እንደው እስቲ ሩሲያ አንቺ እንኳን እጅሽን አስገብተሽ የመኪና ባለቤት አድርጊ። አንዴ የነዳጅ መኪና አንዴ የባትሪ መኪና ወደ ሀገር ውስጥ እንዳይገባ እየተባልን እኮ ግራ ገባል። ምንድነው ታዲያ የሚሻለን? ጎማን እንዳ ብለን ነበር። ያው እሱ ግን ቆይ ሩሲያ ለኛ አስባ ነው ወይንስ በጦርነት ማምረት ስላልተቻላት ነው? ብቻ እዚሁ ሲመረት በደንብ ልምድ ቅሰሙ። በኋላ የሚፈጠረው አይታወቅም። ከለራቸው ግን አሁንም ሰማያዊ ነው። እሱን እንኳን እስቲ ቀይሩልን። እሱ ነው እኮ ኢፌክት ያመጣብን። ነገር ግን ለሩሲያ ፊት ከሰጠናት ገና ውይይት ታክሲን መልሳ ማምጣቷም አይቀርም። የአንድ ቢትኮይን ምንዛሬ ዋጋ ከ50,000 ዶላር አለፈ። የዓለም ምናባዊ ገንዘብ በአንድ ወር ውስጥ የ16% ብልጫ አሳይቷል። አሁን ደግሞ የትኛውን ከክፍሉ የማይወጣ ፀሐይ ነክቶት የማያውቅ ሚሊዮነር ፈጠርን? እኛ ግን እንደ ሀገር ክብር ይልቅ ቢትኮይን ላይ ብንሰራ ይሻለን። ቢያንስ ግን በዚህ ገንዘብ መገበያየት ብንጀምር መገናኛ ላይ በነፃነት መንቀሳቀስ እንጀምራለን። ወርቅ ቢሆን ኖሮ አንገታችን ላይ አንጠልጥላችሁ ትዞራላችሁ። ቢትኮይንን ግን ምን ታደርጉታላችሁ? የዚህ ነገር ግን አወዳደቁ እንደማያምር እንዲሁ ይሄንን ዜና ሰምቼ መናገር ይችላል። የወቅቱ የቴክኖሎጂ ፉክክር የሆነው አርቲፊሻል ኢንተለጀንስ ወይንም ሰው ሰራሽ አስተውሎት በየሀገሩ አዳዲስ ፈጠራዎች ይፋ እየሆኑ ሲሆን ቻይናም የመጀመሪያውን ህፃን አርቲፊሻል ኢንተለጀንስ ይፋ አድርጋለች። ኧረ እባካችሁ እንዴ ለምን ከነ ሞግዚቱ አትፈጥሩልንም? እያለ ሳይሆን ራሳችሁ ሴቲንግ ላይ ከስተማይዝ ባደረጋችሁት የለቅሶ አይነት ነው የሚያለቅስ። 70% የወሊድ መቆጣጠሪያ ተጠቃሚ ለሆነ የምድር ህዝብ ጭራሽ ደግሞ የኤአይ ህፃን። ሰው እኮ ወልዶ መሳም አቅቶት አይደለም ማሳደጉ እንጂ። ለነገሩ ይሄንን ህፃን ቢበዛ ቻርጅ አድርጉኝ ቢል። በቱርክ የፊት ፕላስቲክ ቀዶ ህክምና ካደረገች በኋላ ሂሳብ ላለመክፈል ከሆስፒታል ሾልካ ለማምለጥ የሞከረች ግለሰብ በቁጥጥር ስር ዋለች።
በቱርክ ኢስታንቡል ከሚገኝ የግል ሆስፒታል አንዲት ሴት የፕላስቲክ ቀዶ ሕክምና ከተደረገላት ከሰዓታት በኋላ ክፍያ ላለመክፈል ሾልካ ለመውጣት ብትሞክርም በቁጥጥር ስር ውላለች። እሺ አሁን አልከፍልም ብትላችሁ ወደ በፊት መልኳ ልትመልሷት ነው? ግን እስቲ በደንብ ጠይቋት። ምናልባትም እኮ ፊቷን በመስታወት አይታው ደንግጣ ቢሆንስ? ጀመር ከፍሎ ለማምለጥ እና ወንጀል ሰርቶ ለማምለጥ ካልሆነ በስተቀር የፊት ቀዶ ሕክምና ለምን ያስፈልጋል? ስለዚህ ቱርክ ውስጥ ቅድሚያ ክፍያ የሚባል ነገር የለም ማለት ነው። እነዚህ እንደዛ ቢሆን ከኩላሊት ሰርጀሪ ራሱ ተነስቶ የሚሮጥ ይጠፋል ብላችሁ ነው? የሶማሊያ መንግስት ባለስልጣናት በዋና ከተማ ሞቃዲሾ ውስጥ ባለ የደህንነት ስጋት ምክንያት ማንም ሰው የአፍና የአፍንጫ መሸፈኛ ጭንብል ወይንም ማስክ እንዳያደርግ ክልከላ ጣሉ። ለምን ማስክ አላደረጋችሁም ተብለው ፊት ለፊቴ በጥፊ የተማቱት ሰውዬ ትሳሉ። እንደው ግን ይሄ ቀን ለሚመጣ ነገር ነው 300 ብር ማስክ የገዛ ነው? በስተመጨረሻ የሶማሊያ ወንዶች የሴቶቻቸውን ውበት ማየት ሊችሉ ነው። አልሸባብ እዚህ ደረጃ ካደረሳቸው ጠንከር ያለ ንግግር ብንናገራቸው ከዚህ በኋላ ሁሉንም ሰው ኤርፎን አድርጎ ይንቀሳቀስ ሊሉ ነበር ማለት ነው። አሁን አሜሪካ በጤና ቢሮ በኩል ትመጣና ሶማሊያ ላይ ማዕቀብ ትጥላለች። አይቺ አሜሪካ። አሁን ደግሞ ከጄሪ ጋር ለትንታኔ በመረጥናቸው ዜናዎች ላይ ቆይታ ምናደርግ ይሆናል። 13 ሚስቶችን አግብተው የፈቱት ታይላንዳዊ 14ኛ ሚስታቸውን አግብተዋል። የ69 ዓመቱ አዛውንት በፍቅረኞች ቀን የተጋቡ ሲሆን 14ኛ ሚስታቸውን የመጨረሻዬ ናት ብለዋል። ያለፉትንም 13 ሴቶች እንደዚሁ ነበር ያሏቸው ጋሼ። በዚህ ዘመን 14 ሰርግ መደገስ መቻላቸው ግን ብዙ ሴቶች 15ኛ ሚስታቸው እንዲሆኑ የሚጋብዝ ነው። መቼም ግን ይህች ሴት ራሷን እንደ ልዩ ሴት አትመለከትም አይደል? ብዙ ወጣቶች እኮ በዚህ ቁጥር የሴት ጓደኛ እንኳን ኖሯቸው አያውቅም። እኚህ ሽማግሌ ከሪያል ማድሪድ ለይቻላቸው። ማድሪድ ለሻምፒዮን ሊግ ዋንጫ ያላቸው ረሃብ፣ እኚህም ሰውዬ ደግሞ ለሚስት ያላቸው ረሃብ እንደዛው። በ69 ዓመት የመጨረሻዬ ነው ማለት ግን አይከብድም። አሁን እኮ የ7ኛ ክፍል ተማሪ ነው የመጨረሻዬ ነሽ ብሎ ቃል የሚገባው። በፍቅረኛሞች ጋር ማሳረጋቸው ምን ያህል ቀኑን ሲያከብሩት እንደነበር ያሳያል። 13 ሴቶች አንድ ሰው ጋር ተሰብስበው ነው ማለት ነው ሲንግል የሆነ ሰው የበዛው። የ69 ዓመቱ አዛውንት በቫለንታይን ቀን የመጨረሻዬ ናት ያሏት ሚስት አግብተዋል። አስቡት፣ ቅዱስ ቫለንታይን በህይወት እያለ በመንግስት ምክንያት ማግባት ስላልቻሉ ተደብቀው ራሳቸውን ለአደጋ አጋልጠው እያገቡ ነበር። ለዚህ ቀን ስያሜ ያደረሱት ይህ ታይላንዳዊ ግን የእሳቸውን ልፋት ገደል በመክተት ለ14ኛ ጊዜ እያገቡ ነው። በነገራችን ላይ እኚህ ሰው ይህ ከስምንት ሚስቶቻቸው ሁለት ሚስቶቻቸውን ቀንተው ከገደሉት የእንግሊዙ ንጉስ ሄንሪ 8ኛ አንጻር ካየናቸው ምንም አላደረጉም። ሚስታቸውን ብትሆን 23 ባሎችን በማግባት በዓለም ድንቃንቅ መዝገብ ስሟን ያሰፈረችው ከአሜሪካዊት ሊንዳ ዎልፍስ አንጻር ካየናት ምንም አላደረገችም። ስለዚህ የእነዚህ ታይላንዳውያን ትዳር ከእያንዳንዱ አንጻር በጣም የጨዋ ጋብቻ ነው ማለት እንችላለን። 14ኛ ሚስታቸውን ያገቡት ታይላንዳዊው ሳናን ሳንግኮን የሊንዳ ዎልፍን ክብረወሰን የመስበር ፍላጎት እንዳላቸው ተጠይቋል። ክብረወሰኑን መስበር አልፈልግም፣ የመጨረሻ ጋብቻዬ ነው ብለዋል። ታዲያ የሰርጋቸው ቀን ብሬክ አፕ ያድርጉ እንዴ? ባይሆን ጥያቄውን የዛሬ ዓመት አድርጉላቸው። እስከዛ 15 ጋር ደረሱ። የ60 ዓመቱ የአውስትራሊያ ጠቅላይ ሚኒስትር አንቶኒዮ አልባኔዝ በስልጣን ላይ ያሉ ቀለበት ያሰሩ የመጀመሪያው የአውስትራሊያ ጠቅላይ ሚኒስትር ሆነዋል። የአውስትራሊያው ጠቅላይ ሚኒስትር አንቶኒዮ አልባኔዝ በፍቅረኞች ቀን ለአራት ዓመት ፍቅረኛቸው ጆዲ ሃይደን ቀለበት ማሰራቸውን የገለጹት። ስሜታዊነት ሲያጠቃችሁ፣ በ60 ዓመቱ ሀገር እንዲመራ እንጂ ብር አምባር ሰበረሎ እንዲባል እኮ አልነበረም። አሁን በ60 ዓመት ታገብኛለሽ ማለት ምን ማለት ነው? ቆይ እስከዚህ እድሜያችሁ ድረስ እየተጠናናችሁ ነበር? ፈረንጅ እኮ ጥቃበኛ ነው። በህዝብ ገንዘብ ነው ቀለበት የገዛው ይሄኔ እንጠራለን ሊልም ይችላል። አስባችሁታል? ግን እምቢ ብትለው ፕሬዚደንት እምቢ ያለች የመጀመሪያዋ ሴት ነበር የምትሆነው። ይህንን ሁሉ ጊዜ አውስትራሊያ ላጤ መሪ ነበር የነበራት ነው የምትሉኝ? አይድሌ በባህር ወደ አውስትራሊያ አቋርጭ የሚለኝ አንድ መካሪ አጣው ብሎ የሚቆጭም አይጠፋም። የአውስትራሊያ ህዝብ የረጅም ዘመን የቀዳማዊ እመቤት ጥያቄ በቫላንታይንስ ዴይ ተመልሷል ማለት ነው። ለዚህም እንኳን ደስ ያላችሁ አውስትራሊያ።
بفرنيا موشكن قلبت ياسروت يا أستراليا وتقلعي منستر يسل سامتو أنتوني ألبانيس لأرات تامت فكرنيا تشو ياك الربوت يتاقبين يالش ويت ياكي أون تاوي ملاش مغنيتو ناستاو قوال بزي غابو تشات ياكي وست سربرايز مهونا مجواجوا منا من مترامس ما يتاسبنا قرنو مزرويا تشو يالوتن طبق أوتشا تشونك فو ماسا سبنا ميهونو سلطانة شون ناهين الفكر جن انديت قون لغون انداس كيروت بينا قون ترون ابرا انيام نورون ودى سلطان كونفرت ادرغن اننا دامتات شون ابرا لما نيوم ملكام غابت شا اهون انقدي بفكر بنا وزو امرارو امياس عرفو تنتسنو اننا اننا تقلي ميسترو چاچن ياقبو ويس يفتو ميلون منو سنيونال የናይታም መምህር ለ50 ሰዓታት ያለ ማቋረጥ ባዮሎጂና ኬሚስትሪ በማስተማር ያለም የድንቃድንቅ ክብሮ ያሰል ለማስመዝገብ ተቃርባለች ተባለ። እጅ ሴት ግን ባለለም ለከመሆኑ አይተነሳ ፈተና ለማውጣት መጻፍ መታገላብጠው አይኗን ጨፈን አድርጋኗ። ከዛ ማስተማሪ ቀጥሎ በዚህ ልክ ማስተማር የሚችል ሰው ያለ አይመስለኝም ነበር። ኬንያዊ ብቃቱን ሳይቀንስ ይሮጣል እንጂ ያስተምራል ቢባል አሁን ማን ያምናል? እኮ የግድ ያሙከራ ነው። በማራቶን ሲያቀታችሁ ትምርተን ማራቶን ልታደርጉት ነው እንዴ? እሷ 50 ሰዓት አስተምራል ይሆን ይችላል። 50 ሰዓት የተማረ ግን አንድም ተማሪ እንደሌለ አፌ ሞልቼ መናገር ይችላል። ባዮሎጂና ኬሚስትሪ ከመትሉ ለምንድን ነው ባዮ ኬሚስቲት እማትሉት? እናንተው አስተምራችሁን እናንተው ተወጣብራላችሁ? ሲመስለኝ ግን ባዮሎጂን ያስተማረች ለክ ሪፕሮዳክቲቭ ኦርጋንስ ሚለው ቻፕተር ላይ ስደርስ ነው አይ ሬስን ቀይር አይሻል በማለት ወደ ኬሚስትሪ ትምህርት የገባቸው ይሄንን እርግጠኛ ነኝ ግን እንደው 50 ሰዓት ሙሉ ማስተማር ሳይሆን በ50 ሰዓት ትምህርት ስንት ሰው ሊገባው ቻለ የሚለው ነው ትልቁ ጥያቄ የሚመስለኝ 45 ደቂቃ የሆነው እኮ በመክንያት ነው እሱንም በቻል ነው እንዴው ስንትና ስንት የዩቲዩብ ቱቶሪያሎች ከዚህ ኩል ክብሮ ወሰል ሊሰጣቸው አይገባም ነው የምትሉኝ? እንዴው በቅርቡ እኔም Jerry's Master Class በዬ ለመስጠት ያሰብኩት ትምህርት አለና እስኪ ማስተምራውን ነገር በደንብ ባስበይበት ነግራቸዋለሁ። የዛሬ ነው ያደርገውና ድሮድሮ አንድ አስተማሪ 8 አይነት ትምህርት ማስተማር የማይችል ከሆነ ለምንድን ነው አንድ ተማሪ 8 አይነት ትምህርት እንዲማር የሚገደደው? እያልን ሳይገባን በሳይኮሎጂ እና ነጻጽርም ነበር። ከዚህ በመቀጠል ያዘቦት በኋላ ተይተኛው ሴግመንት ምን አይበት ሰዓት ነው። የዩቲዩብ ቻናላችንን ላይክ ሼር ሰብስክራይብ ማድረጋችሁ እንዳይረሳ። ከጀሪ ጋር መልካም ቆይታ። ባንዳንድ ሀገራት በነገው ዕለት የድመት ቀን ነው የሚከበረው። በዓለም አቀፍ ደረጃ ግን የድመት ቀን ኦገስት 8 ይከበራል። በርግጥኛ አይደለም የድመት ቀን ልናከብር ይቅርና ልደቱን ከ10 አመት በኋላ የሚያከብር ቀበጥ ነው የሚመስለን። እናም ብዙ ሰው እድሜው 20 እና 21 አመት ላይ ስታክ ያደረገው ካፍ ካለ በመመንኮሻ እድሜ ልደት ምን ይሰራልሃል ስለሚባል ነው። ኢባል በጣሊያን በሰፊው ይከበራል። ምናልባት ጣሊያን ገስታም ቢሆን የካቲት 23 ያድዋ ድልን ሳይሆን እናከብረው በነገው ዕለት የድመት ቀን ነበር። ኢባል ለመጀመሪያ ጊዜ በ1990 በጣሊያን መከበር ጀመረ። ይሄ ቀን እንዲከበር ያደረገችው ጋዜጠኛ ክላውዲያ አንጀሊቲ ትባላለች። የካቲት 17 ቀን ብሔራዊ የድመት ቀን ተብሎ እንዲታወጅ የተደረገበት ምክንያት በመጀመሪያ ደረጃ የካቲት የዞዲያክ ምልክት አኳሪየስ ነው። እሱም ከነጻና ግርዶሽ መንፈስ ጋር የተቆራኘ ነው ብለው ስለሚያምኑ ነው። እናም ድመቶች ምንም አይነት ደንቦች ሳይኖራቸው የራሳቸውን ህይወት መኖር ይወዳሉ እና እኛም እንደዛ እንኑር ብለው ነው ይሄንን ቀን የመረጡት። እኔኩ ድመቶችን አክብራችሁ ወዳችሁ የምታከብሩት ይመስለኝ ነበር። ለካ ከጥንቆላ ጋር አገናኝታችሁት ነው። ክላውዲያ ክላውዲያ በመጀመሪያ ደረጃ ጋዜጠኛ የሚያምርበት ስለዚህ ጎሽ መብት እየጠየቀ ሲታሰር ከዛ ደግሞ ከተፈታ በኋላ ሀገር ጥሎ ጣፍቶ አሳይለም ጠይቆ እዛ ሆኖ ሲዘገብ ነው የሚያምርበት። አፍሪካና አረብ ሀገራት ያላችሁ ጋዜጠኞች እስኪ ጋዜጠኝነት ምን ማለት እንደሆነ ንገሯት ለክላውዲያ። የጋዜጠኝነት መብት ቢከበር አፍሪካና አረብ ሀገር ያሉ ጋዜጠኞችም እንዲህ ነው የሚሆኑት ማለት ነው። ለማንኛውም በሀገራችን ያላችሁ ድመቶች ለእናንተ ምንም በዓል ተከብሮላችሁ አያቅም። ለምስኪ ነገ የእናንተ በዓል ነው። ኢንጆይ አድርጉት። ሳምባ ብሉ፣ ወተት ጠጡ። እኛም እነሱን ከመጠለዝ ወተን እስኪ እንንከባከባቸው። ድመትም የምንፈልገው አይጥ ሲያስቸግረን ብቻ ነው እንዴ? ድመቶችም ድሮም ሰዎች የሚፈልጉትን ነገር እስኪ ያገኙ ድረስ ነው።
بلاو دمو يمون اندي بزيه تشارم ጉልበተኞችና ክፎች የበላይ ሆነው ብዙሃን እንዳያስጨንቁ የህግ የበላይነትን ቀንከለት የሚያስከብሩ ፖሊሶች ያስፈልጋሉ። ኮንስታብል ኢየሩሳሌም ፖሊስ የሆነችበት ምክንያት ግን አስገራሚ ነው። የልጅነት ፍቅሬን በሳንጃ ወቅተው ዘርፈው ካመለጡ በኋላ ከዛን ጊዜ ጀምሮ የፖሊስ አባልነትን ተቀላቅዬ ከሰሜን እስከ ደቡብ ከምዕራብ እስከ ምስራቅ ከቀን እስከ ማታ ሌት ተቀን ሳልታክት ከማጡ እስከ ድጡ ከተማውን እያሰስኩት እገኛለሁ። ፖሊስ ከመቶኝ አርቲስትነት ብትሞክሪ ይዋጣልሻል። በሳምንት ሁለት ቀን የሚቀርብ አዲስ ሲትኮም ተመለሽ ኮንስታብል ሌባ የሚያስብለው እጅ ከፍንጅ መያዙ ብቻ ሳይሆን እጅ በእጅ መያዙን ጭምር ነው። ደካሞችና አዛውንቶች ሲጠቁ እንደ መብረቅ ትከሰታለች። ፖሊስ የሆንኩት ለወሬ አይደለም ለድርጊት ነው። ከስራ ባልደረቦቿ እስከ ቅርብ ሱፐርቫይዘር አለቃዋ ድረስ የአሰራር ዘየዋን አይቀበሉም። ውሸት ዝም በይ። ወንጀሉን ለመሸፋፈን የፈጠረው ታሪክ ነው። ዝም በይ። ኢንስፔክተር የትም ቢገባ እንደማያመልጠኝ ሲረዳ ነው ስልኩ የማን ነው ማለት የጀመረው። ዝም በይ። በኮንስታብል ፊት ሁሉም ተጠርጣሪ ነው። ሙስና በልቶ ይሆናል። ውሃ ቀጠነ ብሎ ነገር መፈለግም ተክናበታለች። እንዴ ሙስና ትክክል ነው ያልከኝ ባልሆነ ድርጊቷ የረዳቸው ጀግና ይሏታል። ጀግና እንዳንቺ አይነቱ አስር ይወለድ። ድርጊቷ ያቃጠላቸው ከስራ ያግዷታል። እዚህ ጣቢያ ውስጥ ህግ ደንብና ስርዓት አለ። ካሁን በኋላ ፓትሮል እንዳትወጫግጂሻል። በር ላይ ፈታሽ ትሆኛለሽ። ካንተን ያላቅ ነገር ግን ሰዎች ወደ ጣቢያችን ሲመጡ ሆም ብለው ሊያስወነጅላቸው የሚችል ቁስ ይዘው ይመጣሉ ብዬ አላስብም። በራሷ መንገድ ምርመራን የምትመራ የጀማሪ ፖሊስን የምርመራ ቴክኒክ የሚያሳይ አስቂኝ ተከታታይ ሲትኮም። ከኮንስታብል ልትማሩ የሚገባው የስራ ተነሳሽነትና ቁርጠኝነትን ብቻ ሳይሆን ሁሉንም የህብረተሰብ ክፍል እኩል ማገልገልን ጭምር ነው። ከዛሬ ጀምሮ መርማሪ ፖሊስ አድርጌ ሾሚያታለሁ። ኮንስታብል ከካቲት 20 ጀምሮ ዘወትር ሮብና ሁድ በኢቲቪ መዝናኛ። ኮንስታብል ሰላም የቀን ከሌት ተመልካቾቻችን፣ ዛሬ ኢንተርቪው እናረጋው የትዳር አማካሪ ሰሚር ይባላል። እንኳን ደህና መጣ። አመሰግናለሁ ጄሪ። ማግባት ትፈልጋላችሁ? እንግዲያው ዛሬ ቀናችሁ ነው። ወንዶች ትዳር ትፈራላችሁ? እንግዲያው ይሄንን ቴሌቪዥን ዝጉት። አለበለዚያ ግን እያያችሁ ከሆነ እንድትለምኑኝ ነው ማደርጋችሁ፣ እንድትለምኑኝ። ምንድነው ሰሚር? ጄሪ ምን መሰለሽ፣ ብዙ ሰው የኔን ንግግር ሲሰማ ትዳርን ይወዳል፣ የማግባት ፍላጎቱ የሌለው እንኳን በሰከንድ ውስጥ ይጨምራል፣ ውስጡ ይሞሸራል። ለዛ ነው ለደህንነታቸው እየተጨነኩኝ ነው። ኃላፊነት የሚሰማ የትዳር አማካሪ ነው ብለን እናስብ። በሚገባ ደግሞ እባካችሁ ኖት ያዙ። ስክሪፕቶ አጀንዳ የሌለው ሰው ማየት አልፈልግም። እባካችሁ ኖት ያዙ። የምናገረው ነገር አንኳር ስለሆነ እባካችሁ ለራሳችሁ ነው ፕሊዝ። ዛሬ ደግሞ ምንድነው የመጣብን? እንቀጥልሽ። እኔ ትዳር ላይ ሰባት ያግብቼ ሰባት ይፈትቻለሁ። ቀጭን፣ ወፍራም፣ ጥቁር፣ ነጫጭባ ብቻ ምን አለፋሽ። በድምሩ ወደ 129 አካባቢ ሴቶች የፍቅር ጥያቄ ጠይቄ እምቢ ተብያለሁ። ታዲያ እንዴት የፍቅር አማካሪ ሆንክ? ማለቴ አንድ የተሳካለ የፍቅር ህይወት ሳይኖር ምን መሰለሽ ጄሪ፣ ለምሳሌ የእግር ኳስ አሰልጣኝ ጋር ልውሰድሽ። ኳስ መጫወት አይችሉም ግን ሲያሰለጥኑ ጎበዝ ናቸው። የአፍሪካ ፖለቲከኞች ጋር ልውሰድሽ፣ ሲሰሩ ጎበዝ አይደሉም ግን ለምርጫ ቃል ሲገቡ ጎበዞች ናቸው። እኔም በፍቅር ህይወቴ ጥሩ ባልሆንም ሳሰለጥን ግን ጎበዝ ነኝ። ምንድን ነው የምታወራው ሰምር? እኔ ሴት ልጅ እምቢ ስትለኝ እምቢ ማለቷን አይደለም የማየው። ሴት ልጅ ምን ስትባል እምቢ እንደምትል ሳይንሳዊ ግኝት ነው የማገኘው። ቆይ ፍቅርን በማማከር ዙሪያ ተምረሃል? ከህይወቴ ነው የተማርኩት፣ ከስህተቶቼ ነው የተማርኩት። የኔ መሳሳት ዛሬ እንደዚህ ፍሬ አፍርቶ ሰው በኔ ምክር ደስተኛ ኑሮ ሲኖር ሳይ እንኳንም ተሳሳትኩላለሁ እንኳንም። በአዲስ አበባ ፍቺ ከቀን ወደ ቀን እየጨመረ ነው ተብሏል እና በቀን ወደ 15 ጥንዶች ይፋታሉ። ለዚህ ምክንያቱ ምን ይመስላል ሰሚር? እጅግ ቆንጆ ጥያቄ ነው የጠየቅሽኝ። ኖት የምትይዙ ሰዎች እየጻፋችሁ አልደግመውም። ፍቺ ለመጨመር የመጀመሪያው ምክንያት ቤቲንግ ቤቶች መብዛታቸው ነው። ወንዱ ተበልቶ ወደ ቤቱ ይገባል፣ ይቆጣል፣ ለአንድ አመለጠኝ ይላታል።
كذا تفتوالج ليلاوس ليلاو دغمو يوج اگر وندوج يا هاجراچنن سيتوچ بسفات ياگبو سلهونه نو اني كول انت بيي نو منورو سنت امريكاوي چايناوي يي پارلاما ابال اگبچيلو سدش يالين نو تلهالج وندو دغمو هيوت ميقيرلت يمسلونا هيجي يلال كوي سمير اهوني نغر كن نغر بطنات لي يتمسرتا نغر نو አይደለም ገምቼ ነው እስኪ ብዙ ሰው ስለ ፍቅር እንዲያ ካለፍክበት ተሞክሮ አንጻር እስኪ መከራቸው እሺ ስክሪፕቶቹ ከወረቀታቹ ላይ እንዳይነሳ ሴት ልጅ እነዚህን ምልክቶች ካሳየች ወዳለች ማለት ነው ለማወቅ በጣም ጓጓው ነው ራሴ በመጀመሪያ እንገናኝ ስትላት ውሻችን ደብሮታል ስለዚህ አልመጣም ካለች እቺ ሴት ትወዳለች ወንድሜ እቺን ሴት አግባት አግባት ፋቱ ዶም ማለት ነው እንጂ ማንም ያቀው እኔ ነኝ ወይስ አንቺ ነይ ነይ አስተምሪያቸው ነይ ይኸውልህ እቺ ሴት አይደለም ላንተ ለውሻ ትጨነቃለች ማለት ነው ስለዚህ እንዳታመልጥ አግባት አዎ ሌላው ደግሞ እንዳንተ አይነት ወንድ ማግባት ፈልጋለሁ ካለች ፕሊስ እንዳታመልጥ አግባት እባክ እንዴት ነው የሚያገባት ራሱን ፕላስቲክ ሰርጀሪ አሰርቶ ነው ማማለቴ ያው አንተን የሚመስል እንዳንተ አይነት ስላለችው ትንሽ ነው ራሱን መቀየር ያለበት ውጣ እንተን እኮ ፕላስ ውጣ ተመልካቾቻችን የኢንተርቪው ሴግመንታችን ያያችሁትን ይመስል ነበር ሆ የኔ ጌታ እንደምን በአርቲፊሻል ኢንተለጀንስ ቡሶ እንደምረዳ ሰምቼ ነው የመጣሁት እና ዋከለ ለኔ ምስተሰራልኝ በጣም ከባድ ጥያቄ ነው ጠየቀው ለምን በአርቲፊሻል ኢንተለጀንስ ከተሰሩ ሴቶች ይልቅ ወነተኛ ሴቶችን አጣውቅ ዋጋቸው አይቀመስማ ይኸውልህ ዶክተር በዚህን ሮድነት ሴቶችን ራት ጋብዝክ ማለት ያው መቼም ያንተ ሴቶች ራት ጋብዘኝ አይሉም አይደል እሱም በጣም ለከ የኔ ሴቶች በጣም ፈራ እግዚአብሔር ያላቸው ማበረሰባቸው አከባቢያቸው እንዲፈሩ አድርገኝ ሰሯቸው ደግሞ በጣም እናመሰግናለን ዶክተር እርሶ ባይኖርኩ እኔ ለክብር ማረግ አልበቃም ነበር አሁን እኮ በቃ አግባ አግባ ይያሉ የሚያስቸግሩኝ ቤተሰቦች ይሄንም አፍላሲዝ ነው በርክት ማበረሰባችን ጋር ችግር አለ ይገርማል አሁን ግን በጣም እየተሻሻለ ነው የመጣው ባለፈው ሽምግልና ነበረብኝና ሮቦቲን ሰርፕራይዝ ነው ያደረጋት እነት ደስ ሲል ደስ ይላል በጣም ይወሉት እኔም የርሶን አንድ ሮቦት አግብቼ ወግ ማረጎትን ነው ማሳየት እክትላ ይወል እንድትቆጣ እንዳልፈልግ ከላብራቶሪ ወጣ የማጣቅ የመጀመሪያው የሆነ ሴት ነው ሰጥክ በጣም አመሰግናለሁ ዶክተር እጅግ በጣም ነው ማመሰግነው አሁን ዮዴፍ ሚስቴ ለማየት በጣም ጓጉቻለሁ በጣም በጣም ጓጉቻለሁ ዶክተር ሰላም ሚስት ኤስ 12 እባክሽ ወደ ቢሮ ነይ ቻርጅ ባግባቡ ተደረገ ሌላው ደግሞ በጥንቃቄ እንዳትሰበር በጥንቃቄ ያዛት ያ ቻርጀሩ እሺ በጣም ነው የምታምረው ዶክተር በጣም አለምለ እሷም ደሊሊ ሴቶች ልባውን አንይሰበራል እንዴ ነው ድንገት ቺት ባደርግባት እጅግ በጣም ስነምግባር የለም እንዴ ወይኔ ሮቦቴን ስነምግባር ለሌለው ሰው ነው ያጥኩት አረ አይደለም ይቅርታ ዶክተር ያው ባህር ያለ ማጣራት ያክል ነው እንጂ እንደዚህ እሱ አይደለም ችግር የለው ማኑዋሏን ይወለ ማኑዋል ተመለከታታለ ማለት ነው እሺ እና አሁን አብርቺ እዚህ ቼክ ማድረግ ይችላል ዶክተር ያንተ እኮ ናት እንደው በሁለታችሁ መሃል አይመለከተኝም ካሁን በኋላ ሰላም እንዴናችሁ ተናገረች
تناقرج يعني فكر عند زينة نجار عين متشنجن بيجي سنتيني نجاركو سمرة من دونه دكتور أديس نات زيرو زيرو نات على لوني مدي أوكي هتشيله كأنت سوغا درساني ثملا سجوب النات النات هذا سلك قارل لما فلقوني مستنات أنا زيرو زيرو لما فلقو ألف زيرو زيرو أو فور ما تعرف كلاله كزان هذا سونيش ماله تعرف إيش بقى أهم فورمة تدرك شالشي شي أباك عفل شتال ركعتين تبك أمورات شلالة سمرة من أين سيتنات عندي دكتور يلون تا ميبال نغر قوالة يلون تا يميبال سوفتيرال سوى انجان لأينا أهم فورمة تدرك يدالو أباك تا أباكات يعني كونجو سالي بالالو عنجي لما قلت بات عمبوزو لفجالو بوزو سالي راسو نمي اقولان متوين دايم متشنجم نسهنان اندي تابق فلقالو اتزرك رك اقاطات بالا تقربي نانا فورمات درق لهاليج يا زاري ويك أنكاليت برنامج إهني مثل نبر. أبرنا أشوف هنا برنو فكرنا جيرينن. ملكام جزيون اللاتر.